የአሳን ሀብት አጠቃቀም በጣም እየጎላ አልመጣ። ኢትዮጵያ ውስጥ ወደ 200 ዝርያዎች አሉ። ጫሞና ጋምቤላ የሚገኝ ይሄ ናይል ፐርች ወይም ነጭ አሳ የሚባል እንግዲህ እስከ 150 ኪሎ ግራም ድረስ ይሄዳል የሚባለው ክብደቱ። እዚህ ሰበታ ሪሰርች ሴንተር በጣም ይረዱናል። በምጣድ ላይ ያደርቃል፣ ድርቆሽ ያረጋል፣ ድርቆሹን ይፈጫል። ሽሮ ላይም ብን እያረገን እንደ ቅመም በሽሮ ወጥ መብላት ይችላል።